ከዚህ ቪዲዮ ላይ የምናየው ስለ ዳይመንሽናል ኤክስፕረሽንስ ኦፍ ኳንቲቲ ይሆናል ያ ማለት የአካላዊ መጠን የልኬት አገላለጽ ነው የሚለን ስለዚህ ይህንን የአካላዊ መጠን እያልን በምንገልጽበት ጊዜ ምን ምን አይነት ነገሮች ልንወስድ እንችላለን ምንድን ነው በመጀመሪያ ደረጃ ዳይሜንሽናል ኤክስፕሬሽን ማለት ምን ማለት ነው ከዚህም በተጨማሪ ደግሞ ፊዚካል ኳንቲቲ ምን ማለት ነው የሚሉትን የተወሰነ ነገር እናያለን ምናልባት ይህንን የተለያዩ ቪዲዮ ላይ አይታችሁት ሊሆን ይችላል አሁን እዚህ እንደምናውቀው ሁለት አይነት የፊዚካል ኳንቲቲዎች ይኖሩናል ፈንዳመንታል እና ድራይቭድ ፊዚካል ኳንቲቲ የምንላቸው ናቸው ፈንዳመንታል የምንላቸው ምንድናቸው መሰረታዊ የሆኑ ፊዚካል ኳንቲቲዎች ሲሆኑ ድራይቭድ የምንላቸው ደግሞ ከፈንዳመንታል ወይም ደግሞ ከመሰረታዊ ከሆኑ ፊዚካል ኳንቲቲዎችን አንድ ላይ በማገናኘት ወይም በማቀላቀል የምናገኛቸው የፊዚካል ኳንቲቲ አይነት ይሆናሉ ማለት ነው ስለዚህ እነዚህን ፈንዳመንታል እና ድራይቭድ ፊዚካል ኳንቲቲ እያልን የምንጠራቸውን ነገሮች እንዴት አድርገን ነው የዳይሜንሽናል ኤክስፕሬሽን ወይም ደግሞ የልኬት አገላለጽ ልንጠቀመ የምንችለው የሚለውን እናያለን አሁን እዚ ጋር ፈንዳሜንታል ፊዚካል ኳንቲቲ ወይም ደግሞ መሰረታዊ የአካላዊ መጠን ከምንላቸው ነገሮች ውስጥ አንደኛው ማስ ነው ሁለተኛው ሌንግዝ ሶስተኛው ደግሞ ታይም ነው ማለት ነው እነዚህ መሰረታዊ ናቸው በቀጥታ ለክተን የምናገኛቸው ወይም ደግሞ መሰረታዊ የሆኑ ብለን ከምንገልጻቸው ነገሮች ውስጥ ይሆናል ማለት ነው ነገር ግን ድራይቭድ ከሚባሉት ወይም ደግሞ የተገኙ ከሚባሉት ውስጥ ግን ብናያቸው ለምሳሌ መጀመሪያውን ብታዩት ኤሪያ ወይም ስፋት ነው ኤሪያን ለማግኘት ሁለት ነገሮችን በማባዛት ነው የምናገኘው ያ ማለት ሌንግዝን አንድ ሌንግዝ ይኖረዋል ሌላኛ ዊድዝ ወይም ሄት ሊኖረው ይችላል ከዛ ሁለቱን አቀላቅለን ልናገኛቸው የምንችለው ማለት ነው ወይም በቀላሉ ፍጥነት ወይም ስፒድ እያልን የምንጠራውን ነገር ብታዩት አሁን ስፒድ ማለት ምን አርገ ነው የምንሰራው ዲስታንስን ለታይም አካፈል የምንሰራው ነገር ዲስታንስ ፈንዳመንታል ፊዚካል ኳንቲቲ ነው ታይም ፈንዳመንታል ፊዚካል ኳንቲቲ ነው ነገር ግን አንዱ ለአንዱ በማባዛት በማካፈል የምናገኘው ከሆነ ድራይድ ፊዚካል ኳንቲቲ እያል እንጠረዋለን ማለት ነው ስለዚህ እዚ ጋር ፈንዳመንታል ፊዚካል ኳንቲቲ ብለን ከምንጠራቸው ውስጥ አሁን ማስ ኤስአይ ዩኒቱ ምንድን ነው በምን ይገለጻል ብንል በኪሎግራም ነው የሚገለጸው አደለም ማስ ወይ መጠነቁስ የሚለካው በኪሎግራም ነው ሌንግዝ ወይም ደግሞ ርቀት የሚለካው ደግሞ በሜትር ነው ታይም የሚለካው ደግሞ በምንድን ነው ማለት ነው በሰከንድ ነው ስለዚህ ጊዜ ነው የምንገልጸው ደግሞ በሰከንድ ነው ማለት ነው ስለዚህ እነዚህ ዩኒታቸው ነው ይህን በምናደርግበት ጊዜ ዳይሜንሽን ማለት ምንድን ነው ስንል ይህንን የምንገልጸው ነገር ለምሳሌ ማስ ብለን ላለመጽሐፍ እዚ ጋር ማስ በምንድነው ሪፕሬዘንት የምናደርገው በኤም አሁን የማስ ዳይሜንሽኑ ነው ከተባለን ወይም በእንደ አህጽሮት ልትወስዱ ትችላላችሁ ወይም በአጭሩ ለመጻፍ እንደምንጠቀምበት ነገር አርጋችሁ ልትወስዱ ትችላላችሁ ማስ በሚሆንበት ጊዜ ካፒታል ኤምን እንጠቀማለን ማለት ነው ስለዚህ ሌንግስ ሲሆን ደግሞ ኤል ካፒታል ኤል እንጠቀማለን ዳይሜንሽኑ የታይም ደግሞ ቲ ብለን በካፒታል ሌተር እንጠቀማለን ማለት ነው ይህንን በደንብ እዩ ዳይሜንሽን የምንለው እነዚህን ነገሮች ነው ያ ማለት ታይም ለማለት ቲ ሌንግዝ ለማለት ኤል ማስለማለት ኤም ብለን የምንወስዳቸው ነገሮች ሲሆኑና ለፈንዳመንታል ወይም ደግሞ ለመሰረታዊ አካላዊ መጠን ስንጠቀም እነዚህን ነገሮች ሶስቱን ነገሮች እንወስዳለን ከዛ ድራይቭድ ወይም ደግሞ የተገኙ ሲሆኑ ደግሞ እነዚህን ሶስቱን ነገሮች በማባዛት ሊሆን ይችላል በማካፈል ሊሆን ይችላል ወይም ደግሞ ሁለቱን በማባዛት ከዛ ለአንደኛው ጋር በማካፈል እንደዚህ እንደዚህ አይነት ነገሮችን በመስራት የምናገኛቸው ሲሆኑ ደግሞ ድራይቭድ ፊዚካል ኳንቲቲ ምን እንሰራ ለማለት ነው ዳይሜንሽናቸውን እናውቃለን ለማለት ነው ስንት ዳይሜንሽን አለው የሚለውን ነገር ወይም ደግሞ ስንት መጠን አለው የሚለውን ነገር ሊያሳየን የሚችል ይሆናል ማለት ነው አሁን በመጀመሪያ ደረጃ ኤሪያን ኤሪያ ወይም ስፋት ዩኒቱ ምንድን ነው ሜትር ስኩዌር ሜትር ስኩዌር ለማለት ወይም ደግሞ ስኩዌር ሜትር ለማለት ስንት ሜትሮች አሉን እዚህ ጋር ሁለት ሜትሮች ሜትር ሲባዛ በሜትር ነው አይደለ ሜትር ዩኒቱ ደግሞ ምንድን ነው ወይም ዳይሜንሽኑ ምንድን ነው ሌንግዝ ኤል ነው ዩኒቱ ስለዚህ ኤል ይሆናል ሶ ሜትር ስኩዌር ስንል ደግሞ ኤል ስኩዌር ይሆናል ማለት ነው አይደል ስለዚህ ኤል ስኩዌር ይሆናል ቮሊዩም ሲሆን ደግሞ ዩኒቱ ሜትር ኪዩብ ነው ስለዚህ ሜትር ኪዩብ ከሆነ እንግዲህ እንደምታውቁት ሌንግዝ ናቸው ሶስትም ስንት ሌንግዞች አሉ እያለን ነው እዚጋ ሜትር ሲባዛ በሜትር ሲባዛ በሜትር እያለን አይደለ ኤል ታይምስ ኤል ታይምስ ኤል ማለት ነው አይደለ ስለዚህ ስንት ዳይሜንሽን አለው ማለት ነው ሶስት ዳይሜንሽን ያ ማለት ኤል ኪዩብ ሶስት ዳይሜንሽኖችን ይጠቀማል ማለት ነው ኤሪያ ሲሆን ሁለት ነበር ኤል ስኩዌር ነበር ይዘት ሲሆን ደግሞ ኤም ሜትር ኪዩብ ነበረ ዩኒቱ ስለዚህ ዳይሜንሽኑ ኤል ኪዩብድ ሌንግዝ ኪዩብድ ማለት ነች በአጭሩ ማለት ነው ሌላኛው ደግሞ ስለ ደንሲቲ ወይም እፍጋት ስናይ ደንሲቲ ወይም እፍጋት ማለት ማስ ኦቨር ቮሊዩም ነው ማስ በምንድነው የሚለካው ግራም ቮሊዩም በምንድ የሚለካው በሜትር ኪዩ አያችሁት ስለዚህ ኪሎግራም ምንድነው ማለት ነው ግራም ዳይሜንሽኑ ምንድን ነው ማስ አደለ ዚጋ እንደምታዩት ምክንያቱም ኪሎግራም ዩኒቱ ከሆነ ዳይሜንሽኑ ኤም ወይም ደግሞ ማስ ነው ኤም ነው አይደለ ስለዚህ ኤም ከዛ ቀጣይ ደግሞ ኦቨር ሜትር ኪዩብ አይደለ ሜትር ኪዩብ ደግሞ ምንድን ነው ብለሃል እዚህ ጋር ይዘት አይደለ የይዘት ደግሞ ሜትር ኪዩብ ኤል ነበረችው ስለዚህ ኤም ኦቨር ኤል ኪዩብ ማለት ነው አይደለ ከታች ደግሞ ያለውን አንድን ቁጥር ለምሳሌ ኤል ዘ ፓወር ኦፍ 3 ነበረ ከታች በነበረበት ሰዓት ስለዚህ ወደ ላይ ሲሄድ ምን ማለት ነው ኤል ዘ ፓወር ኦፍ -3 ያርገማ ጻፍም ይህንን ካያችሁት ይች ማይነስ ስሪ ነች ተብሎ ከተሰጠ ያ ማለት ከኤም ኦቨር ወይም ደግሞ ከኤም በታች ነው የሚለውን ነገር ሊያሳየን የሚችል ነገር መሆኑ በትክክል መረዳት ይገባችኋል ይችኛዋ ኔጌቲቭ ወይም ደግሞ ማይነስ ከተደረገች ያ ቁጥር ወይም ደግሞ ያ ነገር ከታች ነበረ ከዲኖሚኔተሩ ወይም ደግሞ ከታህቱ የሚቀመጥበት ቦታ ላይ እንደነበረ የሚያሳየን ነው የሚለውን በደንብ ማየት ይኖርባችኋል ይህንን ታሳቢ ማድረግ ይኖርባችኋል ስለዚህ ደንሲቲ ስንት ዳይሜንሽን አለው ማለት ነው እነዚህ አንድ የማስ ዳይሜንሽን አለ ሁለት ደግሞ የምን ዳይሜንሽን አለ የሌንግዝ ዳይሜንሽን አለ ማለት ስለዚህ ማስና እና ነው የሚወስደው ይዘትና ስፋት ግን ሌንግዝን ብቻ ነበረ የሚወስደው ታለ ዳይሜንሽን ላይ እሺ ለላኛው ደግሞ ስፒድ ወይም ፍጥነት እንዴ ስፒድ ወይ ፍጥነት ስንለካው ምንድነው ዩኒቱ ምንድነው ሜትር ፐር ሰከንድ ነው አይደለ ሜትር ዳይሜንሽኑ ምንድነው ብለናል ሜትር የምን መለኪያ ነው የሌንግዝ አይደለ ስለዚህ ኤል ነው ዳይሜንሽኑ ኤል ሰከንድ ደግሞ ምንድነው ዳይሜንሽኑ ታይም አይደለ ስለዚህ ሌንግዝ ከዛ ታይሟ አታች ስለምትሆን ማይነስ ዋን እናረጋታለን አሁን አንድ ብቻ አንድ ታይም ብቻ ነች ከታች ያለች የሚለውን የሚያሳየን ነው ለምሳሌ አሁን ይሄ ቲ ስኩዌር ቢሆን ወደ ላይ ሲወጣ ቲ ማይነስ ቱ ትሆናለች ማለት ነው የችኛዋ ፓርት ስለዚህ ሜትር ፐርሰከንድ የሚለው የፍጥነት ዳይሜንሽኑ ሌንግዝ እና ታይም ነው ማለት ነው በሌንግዝ እና በታይም ነው የሚገለጸው ማለት ነው ዳይሜንሽናቸው ይሄ ነው የሚሆነው ሌንግዝ ከላይ ነው ታይሙ ግን ከታች መሆኑ ለማሳየት ቲ ለፓወር ኦፍ ማይነስ ዋን ብለን እናስቀምጠዋለን ማለት ነው አክስለሬሽን ሲሆንስ ሜትር ፐር ምንድነው የሚያለው ሜትር ፐር ሰከንድ ስኩዌር አይደለም ስለዚህ ሜትር ዳይሜንሽኑ ምንድነው ብለናል ሌንግዝ ሰከንድ ስኩዌር ሲሆን ደግሞ ምን ማለት ነው ሰከንድ የታይም መለኪያ አይደለም ታይም ስኩዌር ቲ ስኩዌር ማለት ነው ስለዚህ ያያችሁት ኤል ከዛ ቲ ስኩዌር ግን አታች ምን ለማሳየት ከላይ ምን አደረግንበት ኔጌቲቭ ብለን ጨመርንበት ማለት ነው ሌላኛው ፎርስ ወይም ሀይል ፎርስ ማለት ደግሞ ይሄ ፎርስን በመሰራበት ሰዓት ማስ ታይምስ አክሰለሬሽን ነው የምናደርገው የማስ ዩኒቱ ነው? ኪሎግራም የአክስለሬሽን ደግሞ ዩኒቱ ምድ ሜትር ፐር ሰንድ ስኩር ነው አይደለ ስለዚህ ሀይል በምንለካበት ጊዜ ኪሎግራም ሜትር ፐር ሰከንድ ስኩር መሆኑን እናቃለን ስለዚህ ዳይሜንሽኑ ንፈልጉ ከተባለ የዚህ ዳይሜንሽን ማለት ምንድ ነው ኪሎግራም ኪሎግራም ላይ ነው አይደለ ኪሎግራም የኪሎግራም ዩኒቱ ዳይሜንሽኑ ምንድ ነው ማስ ኤም ነው ከዛ ደግሞ ሜትር አለን እዚ ጋር የሜትር ደግሞ ዳይሜንሽኑ ምንድ ነው ሌንግዝ አይደለ እዚ ጋር ስለዚህ ሌንግዝ ስለዚህ ኤም ታይምስ ኤል ከዛ ሰከንድ ስኩዌር ደግሞ ከታች ነች የሰከንድ ደግሞ ዳይሜንሽኑ ምንድነው ብለናል ታይም ስለዚህ ሰከንድ ስኩዌር አይደለም የሚለው ስለዚህ ታይም ስኩዌር ማለት ቲ ስኩዌር ማለት ናት የምትሆነ በሰከንድ ስኩዌር ቦታ ላይ ቲ ስኩዌር ትሆናለች ነገር ግን ይቺ ከታች ስለሆነ የምትጻፈው ቲ ደ ፓወር ኦፍ ማይነስ ብለን እንጽፋታል ወይም ደግሞ እቺ ቲ ስኩዌር ከታች መጽፍ ትችላላችሁ ከፈለጋችሁ ኤምኤል ኦቨር ቲ ስኩዌር ብላችሁ ልጽፉት ትችላላችሁ አንድ አይነት ነገር ነው ከዛ ልክ ይሄ የሆነ አሁን ወደ ኢነርጂ ስንሄድስ ኢነርጂ ደግሞ ከፎርስ ጋር ስታዩት ምንድነው ልዩነቱ አሁን ኪሎግራም የላይኛው ምን አለው ሜትር ስኩዌር ፐር ሰከንድ ስኩዌር ሜትር የነበረችዋ ከላይ ለፎርስ ሜትር የነበረችዋ አሁን ሜትር ስኩዌር ሆነች አያችሁ ሜትር ስኩዌር ሆነች ስለዚህ ኪሎግራም ማለት ለኪሎግራም ዩኒቱ እንትኑ ምንድነው ዳይሜንሽኑ ኤም ለሜትርስ ኤል ስለዚህ ሜትር ስኩዌር ስለሆነች ኤል ስኩዌር ሆነች አያችሁ ስለዚህ ኤም ኤል ስኩዌር ሆነ ታይሙ ደግሞ ከታች ሰከንድ ደግሞ ቲ ነች የነበረችው ሰከንድ ስኩዌር ስለሆነ ቲ ይሆናል ስለዚህ ቲ ስኩዌር ብለን እናስቀምጣለን ማለት ነው ነገር ግን እቺ ስኩዌሯ ምንድነው የምታሳየው ይቺ ስኩዌሯ ግን ምን መሆን መቻል አለባት ማይነስ መሆን አለባት ምክንያቱም ቲ ከታች ነው የነበረው ማለት ይህንን ያሳየናል ሌላኛው ደግሞ ፓወር ወይም አቅም ይህን ስንሰራ ደግሞ ምንሆና ማለት ነው ፓወር ወይም አቅም ደግሞ ዩኒቱ ኪሎግራም ሜትር ስኩር ፐር ሰከንድ ኪዩብ ነው አያችሁት እዚህ ጋር ስለዚህ ለኪሎግራም ችግር የለውም ኤም ነው የምንለው ማስ ማለት ነው አንድ ማስ ዩኒት አለው ከዛ ለሜትር ስኩዌር ደግሞ ሌንግዝ ነው ሌንግዝ ስኩር ስለዚህ ማስ አለው ሌንግዝ አለው ማለት ነው ያ ነገር ማስ አለው ሌንግዝ አለው ከዛ ደግሞ ለእንግዚዙ ግን ምን መሆን አለበት ስኩዌር መሆን አለበት ኤም ኤል ስኩዌር እናደርገዋለን ማለት ነው ከዛ ሰከንድ ደግሞ ምንድን ነው ኪዩብ ነች አያችሁ እዚህ ጋር ሰከንድ ኪዩብ ስለዚህ ቲ ኪዩብድ ማለት ነች ቲ ኪዩብድ ግን አሁን መታች መሆኑ ለማሳየት ኔጌቲቭ አደረግናት ማለት ነው ስለዚህ ቲ ማይነስ ኪዩብ ዳርገን አስቀምጥን ማለት ነው ከዚህ በተጨማሪ ደግሞ ፍሪኩዌንሲ ወይም ድግግሞሽ ልንለው እንችላል ወይም ዝውተራ ልንለው እንችላለን ፍሪኩዌንሲ ወይም ድግግሞሽ የሚገለጸው ወይም ዩኒቱ ዋን ኦቨር ሰከንድ ነው አንድ ሲካፈል ለሰከንድ ነው ያ ማለት አንድ ሲካፈል ለታይም አይደለ ስለዚህ አንድ ሲካፈለ ታይም ነው ዳይሜንሽኑ ምንድነው ማለት ነው ታይም ነው ታይሙ ግን ከታች ያለ የተሰመረችው ከታሃቱ በኩል ስለሆነ የምትቀመጠው ቲ ፓወር ፍ ብለን አስቀመጥናት ማለት ነው እንደ አጋጣሚ እላይ ቢሆን እንደ ታይም እላይ ቢሆን ኑሮ ምን እናደረገው ነበረ ማለት ነው ቲ ብቻ ብለን እናስቀምጠው ነበር ነገር ግን ታች ስለሆነ ቲ ማይነሷን ብለን አስቀመጥ ማለት ነው ስለዚህ ይሄ የሚያሳየን ምንድን ነው እነዚህ ድራይቭድ የሆኑ ፊዚካል ኳንቲቲዎች ምን ያክል ዳይሜንሽን አላቸው ምን ምን ይጠቀማሉ የሚለውን በደንብ የሚያሳየን ነገር ነው የሚሆኑ አሁን የተወሰነ ዲቫይዝ ለማድረግ ያክል አሁን ከትንሹ ብንፈልግ ለምሳሌ ኤሪያ ብንፈልግ ዳይሜንሽኑ ሌንግዝ ብቻ ነው ቮሉም ብንፈልግ ዳይሜንሽኑ ሌንግዝ ብቻ ነው ይሄን ካያችሁት ደንሲቲ ወይም እፍጋት ስንፈልግ ግን ዳይሜንሽኑ ምን ሆነ ማለት ነው የማስና የሌንግዝ ኮምቢኔሽን ናቸው ስለዚህ መጠነቁስንና ሌንግዝን ኮምባይን አርገን የምናገኘው ነገር መሆኑን በደንብ ያሳየናል ፍጥነትም ስታይ ወይም ደሞ ቶሎታ ልንሆን ስፒድ ልንሆን እንችላለን። የሱ ደግሞ ሜትር ፐር ሰከንድ ነው ያ ማለት ምንድነ ማለት ነው ሌንግዝንና ታይምን አንድ ላይ በማቀላቀል ልናገኙ የምንችለው ዳይሜንሽን መሆኑ ይነግረናል አክሴለሬሽን ሲሆን ደግሞ አሁንም ልክ እንደዛው ነው ማስ ፐር ሰከንድ ስኩዌር አለ የሚለው ስለዚህ ያ ማለት ምንድን ነው ሜትር ፐር ሰከንድ ስኩዌር ነው የሚለው ስለዚህ ሜትር የሌንግዝ ይሆናል ማለት ነው ስለዚህ ሌንግዝ እና ታይምን በማቀላቀል የምናገኘ መሆኑን ይነግረናል ፎርስን ስንወስድ ግን ኪሎግራም አለ ያ ማለት ማስን ሌንግዝን ታይምን ሶስት ነገሮችን አንድ ላይ አቀላቅለ የምናገኘው ነገር መሆኑን ያሳይናል ኢነርጂ ወይም ጉልበትም ተመሳሳይ ነው የማስ የሌንግዝ የታይም ኮምቢኔሽን ነው የሚሆነው አቅምም ልክ እንደዛው ነው የማስ የሌንግዝ የታይም ኮምቢኔሽን ነው የሚሆነው ነገር ግን እዚጋ ኮምባይን ስናደርግ ስንት ታይም ያስፈልገና ስንት ታይም አለው ስንት ሌንግዝ አለው የሚለውን ደግሞ እያንዳንዳቸው የስኩዌር ወይም ደግሞ ፓወር ኦፍ እያን የምንጠራቸውን ነገሮች ሁሉ ታሳቢ አድርገን መስራት እንችላለን ማለት ነው ስለዚህ የማንኛውንም ነገር ዳይሜንሽን አውጥ ወይም ዳይሜንሽኑን ግለጹ ከተባላችሁ ምንድን ነው ማለት ነው የነዛ ነገሮች ዩኒቶቹ በደንብ ተወስዳላችሁ ዩኒቱ ለምሳሌ ዩኒቱ ሲገለጽ ኤም ወይም ሜትር ከሆነ ሜትር የምን መለኪያ መሆኑ ታውቃላችሁ የሌንግዝ ዳይሜንሽኑ ኤል ነው ብዬ ጽፋለሁ ኪሎግራም ከሆነ ዳይሜንሽኑ ምንድን ነው የማስ ነው ኤም ጽፋለሁ ታይም ከሆነ ዳይሜንሽኑ ምንድን ነው የምንድን ነው ኤስ ከሆነ የታይም ነው ቲ ብለን እንጽፋለን ማለት ነው ስለዚህ እንደዚህ እንደዚህ እያደረግን የምንገልጸውን ነገር ምን እያልንጠሯዋለን ማለት ነው dimensional expressions for ፊዚካል ኳንቲቲስ እያለን እንገልጸዋለን ማለት ነው ስለዚህ እናንተም እንደዚህ አይነት ነገሮችን በደንብ አድርጋችሁ በማየት የተለያዩ ነገሮችንም ቪዲዮችንም በማየት በማንበብ የተለያዩ ነገሮችን መስራት ትችላላችሁ ስለዚህ ለዛሬው የነበረን እዚህ ጋር ይበቃናል ሰላም